በአራት ዓመታት ውስጥ በዶሮ ስጋና እንቁላል በወተትና በወተት ተዋጽኦ በማር እንዲሁም በአሳና መሰል ምርቶች በተጨማሪም በአትክልትና ፍራፍሬ ልማት መስክ የተትረፈረፈ ምርት በማምረት በምግብ ራስን መቻል ብቻ ሳይሆን የተመጣጠነ ምግብን ማግኘትና ለገበያም ጭምር ማቅረብ የሚል ሳቢን ይዞ የተጀመረ ነው የሌማት ትሩፋት መርሃ ግብር። መርሃ ግብሩ በአርሶ አደሮች ብቻ ሳይሆን በከተማ ነዋሪዎችም በአነስተኛ ቦታዎች ላይ ለመተግበር የሚችል በመሆኑ በአዲስ አበባ ከተማ ደረጃ ትኩረት ተሰጥቶት ወደ ስራ ተገብቷል። በከተማዋ በመደበኛ ዕቅድ ከሚከናወኑ ስራዎች በተጨማሪ በሚተገበረው የዘጠና ቀናት የሰው ተኮር የልማት ዕቅድ ትኩረት ተሰጥቷቸው ከተሰሩ ስራዎች መካከል አንዱ ይህ የሌማት ትሩፋት መርሃ ግብር ነው። በለሚኩራ ክፍለ ከተማ የተከናወኑት የሌማት ትሩፋት ተግባራትም በፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተጎብኝተዋል። በዚህ በለሚኩራ ክፍለ ከተማ በሌማት ትሩፋት መርሃ ግብር እንግዲህ የተለያዩ ስራ አጥ የሆኑ ወጣቶችና የተለያዩ ማህበረሰብ ክፍሎችን በማደራጀት በዶሮ እርባታና በወተት ላሞች እርባታ ላይ ተሰማርተው ይገኛሉ። እነዚህ ወጣቶች እንግዲህ በዚህ በምንገኝበት የዶሮ እርባታ ማዕከል በ45 ቀን ውስጥ ለምርት የደረሱ 15,000 የሚደርሱ ዶሮዎችን የትንሳኤ በዓል ምክንያት በማድረግ ለገበያ በማቅረብ በዝግጅት ላይ ይገኛሉ። እነዚህ ማዕከላት ናቸው እንግዲህ በዛሬው ዕለት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እየተጎበኙት። የሌማት ትሩፋት ስራዎች ከተማዋ በተለያዩ ምርቶች አቅርቦት ራሷን እንድትችል እያደረጓት ነው የሚሉት ከንቲባ አዳነች አቤቤ በለሚኩራ ክፍለ ከተማ ከተደራጁ የዶሮ እርባታ ማዕከላት ከአንዱ ብቻ 15,000 የሚደርሱ ዶሮዎችን በአሁኑ ወቅት ለገበያ ማቅረብ መቻሉን ተናግረዋል። በዚህ ማዕከል ለሚ የዶሮ ማዕከል ነው የሚባለው፣ ከሶስት ወር በፊት ነው የጀመርነው። በዘጠና ቀን ስራዎች የተሰሩ ናቸው። 28 ሼዶች አሉ። እነኚህ 28 ሼዶች በሌማት ትሩፋት 15,000 ዶሮ ያክል ለገበያ እያቀረብን ነው። የጀመርነው በአጠቃላይ በከተማው ላይ ነው። በከተማው ላይ ስለጀመር የጀመርነው የዶሮ ማቅረብ እንዲሁም የሌማት ትሩፋት ስራ በዚህ በፋሲካ በዓል አዲስ አበባን ራሷን ወደ መቻል እየወሰደ እንደሆነ አይተናል። ኤልፎራ ሁነ 8,000 ነው ያቀረበልን። ባለፈው ከሶስት ወር በፊት የጀመርነው ስራ ግን 15,000 ለገበያው ማቅረብ እንድችል ከየሰፈሩ የሚቀርበውን ደግሞ በምናይበት ሰዓት ከ15,000 በላይ እንደሆነ ማየት ችለናል። መስራት ብቻ ነው የሚያስፈልገን። ከሰራን እንደምንለወጥ፣ ከሰራን ኒትሪሽናል ቫሊዩን እንደምናገኝ የሚያሳይ ስራ እየተሰራ ነው። በለሚ የዶሮ እርባታ ማዕከል ተደራጅተው እየሰሩ የሚገኙ ወጣቶች ስራው በአጭር ጊዜ ውጤት የሚገኝበት እንደሆነ ተናግረው ኑሯቸውን ለመለወጥ እንዳገዛቸውም ገልጸዋል። አሁን ራሳችን እየለወጥ ነው። ወንድም እንደምታዩት አሁን ጥሩ ነገር ላይ እንገኛለን። ከተለያዩ ወረዶች ላይ ነው ተደራጅተን የመጣ ነው። ያለው ነገር በጣም ደስ ይላል። 166 ወጣት ተደራጅተዋል። ዶሮቹ የአንድ ቀን ነበሩ። 14,621 ዶሮ ነው የተሰጠን። አሁን በጣም እንክብካቤያችን እኛ አንባሪች ነበረ። ለ45 ቀናቸው ደርሰውልናል ገበያ። በዚህ በ45 ቀን ውስጥ ያየነው ነገር በጣም ደስ የሚል ነው። በፊት ስራ አጥ ነበርኩኝ። ሁላችንም የተደራጀ ነው ስራ አጦች ነን እና እግዚአብሔር ይመስገን አሁን ስራ አለን፣ እየሰራን ነው። ለእኔ በጣም ለውጥ አሳይቶኛል። የአንድ ቀን ነበር የተቀበልነው። 24 ሰዓት ያልሞሉ ጫጩቶችን ነበር የተቀበልናቸው እና በጣም አሪፍ ስራ እየሰራን ነው ያለ ነው። እግዚአብሔር ይመስገን አሁን ለመሸጥ ደርሷል እና ገበያ ላይ ለማቅረብ እየተዘጋጀ ነው ያለ ነው። በክፍለ ከተማው አራት የሚደርሱ የወተት ላሞች እርባታ ማዕከላት በመንግስት ተዘጋጅተዋል። ከነዚህ አንዱ በሆነውና 144 ሰዎች በአራት ማህበራት ተደራጅተው እየሰሩ በሚገኙበት የለሚ የወተት ላም እርባታ ማዕከል በአሁኑ ወቅት 58 የወተት ላሞች ይገኛሉ። በማዕከሉ ተደራጅተው እየሰሩ በመሆናቸው ተጠቃሚ መሆናቸውንም ነው የማህበራቱ አባላት የሚናገሩት። እግዚአብሔር የተመሰገነ ይሁን፣ መንግስትም እየረዳን ነው። የእርሻ መሬታችንም ተወስዶ ምንም የለንም ነበር። አሁን ረዱን፣ ይሄው ከብቶች ስትሆናል እንጠቀማለን። ሁለት እያለምን ነው እየተጠቀምን ነው። ግማሹ ለወልዱ ደርሰዋል። ያው እንግዲህ ሁለተኛ ወሬን ይዣለሁ እዚህ ውስጥ ከገባሁ። 8 ማህበር ነኝ፣ 12 ናቸው በእኔ በኩል። አራት ወረዳም 12 ናቸው፣ እዛም 12 ናቸው ያሉት። በክፍለ ከተማው ተደራጅተው በሌማት ትሩፋት ስራዎች ላይ ከተሰማሩ ነዋሪዎች ውጭ በግላቸው እየሰሩ የሚገኙ በርካታ ነዋሪዎች እንዳሉና አስፈላጊው ድጋፍም እየተደረገላቸው እንደሚገኝ ተገልጿል።